ሰሞኑን ዩናይትድ አረብ ኤሚሬት ከሼክ መሐመድ ቢን ዛይድ ጋር ስንወያይ ኢትዮጵያ ውስጥ የእስልምና ኢንስቲትዩት መክፈት እናስባለን ምን ታግዘናል አልኩት። ብዙ እናግዛችኋለን ምን ትፈልጋላችሁ ማስተማርም እናስባለን አለኝ። አይ ልታስተምሩን አንፈልግም እናንተ ዲን ጠፍቶባችኋል። እኛ ያሰብን ያለነው ቶሎ ቶሎ ብለን አረብኛውን ተምረን እናንተን አስተምረን ለመመለስ ነው አልኩት። ለምን እንደዛ አሰብክ አለኝ። ሁለት ነገር ነው የነገርኩት። እስላም ሰላም ለሁሉ የሚል አስተምሯል። በመካከለኛው ምስራቅ አልጄሪያን፣ የመንን፣ ግብጽን አሁን እያጋጠመ ያለው ሁሉ እያፈረሰ ያለው እስላም ራሱ። እስላምን የሚያፈርስ እስላም፣ እስላምን የማይገነባ፣ እስላምን የማያገዝ እስላም እናንተ ውስጥ ስር እየሰደደ ነው ያለው። ዋናውን የፒስ አስተምሮ የሰላም አስተምሮ ረስታችኋል።